በቅዳሜ ከሰዓታችን የጉዞ ሰዓት ላይ ደርሰናል። በጉዞ ሰዓታችን ዛሬ ከከተማ ወጣ እንላለን። ጉዞ ከመጀመሩ በፊት ግን ለጸጊ አንድ ጥያቄ አለኝ። ጸጊ እሺ። አዲስ አበባ ዋና ከተማ ከመሆኗ በፊት ለዋና ከተማነት የታጩ ብዙ ከተሞች ነበሩ። ከነሱ መሃል የመጀመሪያው ማን ነበረች? እንግዲህ የታሪክ አዋቂዎች አዲስ አለም እንደሆነች ሲጠቅሱ ሰምቻለሁ። አዎ በደንብ ወደዛ ነው የምትለው። አዎ የመጀመሪያው አስፋልት መንገድም በዛ መስመር እንደሆነ ይነገራልና ወደ አዲስ አለም ሄደን አንድ የቱሪስት መዳረሻ እንደዚሁም ደግሞ ትልቅ ታሪክ ያለበት ቦታ አለ። እሱም በዛሬ ጉዟችን እናሳያችኋለን። ጉዞ ወደ አዲስ አለም ይከተላል። ተከተሉ። እንዴት ነበር ጉዞ ዛሬ? ጉዞ ዛሬ ቀለል ያለች ነው። በመኪና በሩ ድረስ ነው። በሩ ድረስ ከአዲስ አበባ 42 45 ባለ 45 ኪሎ ሜትር እርቀን የት እንገኛለን? አብርሽ ዛሬ ምን እንገኛው? አዲስ አለም ማርያም ነው። ከዚህ በፊት እዚህ ቦታ ላይ መተናቀቀን። ዛሬ ግን ለየት የሚያደርገው ባለፈው ስንመጣ ሙዚየሙን አላየነውም ነበር። ሙዚየሙንም በደንብ እናያለን። አጠቃላይ የቤተ ክርስቲያኑን ታሪክም ሁሉንም ነገር እናያለን። አባታችን ውስጥ እየተጠበቁን ስለሆነ ወደ ሰላም መጣችሁ? እንኳን ደህና ቆዩ። አሁን የመጣችሁት ወደ ርስ አድባራት ወገዳማት አዲስ ዓለም ማርያም ቤተክርስቲያን የምትባል ጥንታዊና ታሪካዊ ወደ ሆነች ነገስታት ወደ አነጻት ቤተክርስቲያን የመጣችሁት። ስለዚህ መጣጣችሁን በደስታ ተቀብለናል። አሁን እንግዲህ ወደ ጉብኝት እንሄዳለን። ከቤተክርስቲያኑ ዙሪያ እንጀምራለንና ወደዚያ እንሂድ። እሺ መምህር ራስዎትን አስተዋውቁን እስኪ። እንግዲህ ስሜ ንብረት አባ ገብረ ማርያም መዝገቡ ባላለሁ። የዚህ ታሪካዊ ቦታ የርስ አድባራት ወገዳማት አዲስ አለም ማርያም አስተዳዳሪ ነኝ። አሁን እንግዲህ በዚህ ነው የምንጀምረው። ይሄ ፊት ለፊቱ መግቢያ ነው። ዋናው አውደ ምረት የሚባለው ይሄ ነው። ቤተክርስቲያን ሶስት ደጅ አላት። አንዱ የካህናት ነው የሚሆነው፣ አንዱ የምእመናን የወንዶች ነው፣ አንዱ ደግሞ የሴቶች ነው። ስለዚህ አሁን ይሄም የካህናት መግቢያ ብቻ ነው። በዚህ ነው የሚገቡት፣ በዚህ ነው የሚወጡት ለአገልግሎት ሲገቡ ማለት ነው። ሴሎቹ በጣም ነው የሚያምሩት። አዎ እንግዲህ ይሄ ቤተክርስቲያን ከሌሎቹ ለየት ይላል። ለየት የሚልበት ምክንያት ምንድነው? እዚህ ጋር የምታገኙአቸው የውጭ ስዕሎች እንደ ሌሎቹ አብያተ ክርስቲያናት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናት ስዕሎች አይደሉም። አሁን እዚህ ጋር አንበሳ አለ። ቀጥታ አንበሳው ላይ ያለውን ዘውድ ስትመለከተው ቤተክርስቲያን ግቢ ውስጥ ካለው ጋር አንድ ነው። ይሄ አንበሳውም ያ ነው። አሁን ቤተክርስቲያኑም መቼ እንደተቋቋመና 100ኛ አመቱን መቼ እንዳከበረ እዚህ ላይ ጽሑፍ አለ። 1994 100ኛ አመቱን ያከበረው። ስለዚህ ነገስታት ቦታ ለመሆኑ እንደገና ደግሞ የራሱ የእግዚአብሔር ወልድ ኢየሱስ ክርስቶስ በመጽሐፍ ቅዱስ ስሙ ከይሁዳ ነገድ የነገሰ አሸናፊው አንበሳ ተብሎ በመጽሐፍ ተጽፎለታል። እሱን ለመጥቀስ ነገስታቱ ድሮ ዙፋናቸውንም ሲሰሩ
ከአንበሳ ጋር አንበሳ ሀያለው አንበሳ ያራዊት ሁሉ ንጉሳቸው ነውና ያንን የበላይነትን ለመግለጽና ከእግዚአብሔር ጋር ሃይማኖታዊ ዳራውንም ለመግለጽ አንበሳ ሌሎችንም በዛ ላይ ደግሞ ስዕሎቹን ዙሪያውን ስትመለከቱ የአትክልት ነው እና በገነት የተደረገውን ታሪክ ለማስተዋወስም ጭምር ነው የተክርስቲያኒቱ በዚህ ዙሪያው ተስሎ ለየት ብላ የምትታየው የገነትን እጽዋት በገነት ውስጥ የነበረውን ያዳምና የሔዋን ኑሮ እሱን ለመግለጽ በስላዊ መግለጫ እዚህ ላይ ቁጭ ብሎ ታውታላችሁ እሺ መመረ አሰራሩ እንዴት ነበር ታሪኮች ምን ይላል የመጀመሪያይቱ መኪናም ከአዲስ አበባ የተሽከረከረችው ወደ አዲስ ዓለም ነው የመጀመሪያው አስፋልትም የተሰራው በታሪክ እንደምታውቁት ከአዲስ አበባ ወደ አዲስ ዓለም ነው እዚህ ድረስ ነው የቆመው ማለት ነው ስለዚህ ንጉሱ ዙፋናቸውን እዚህ ተክለዋል ለአራት አመታት ያህል እዚህ ቁጭ ብለው ለዓለም መንግስታት ለቱርክ መንግስት ለኢየሩሳሌሞች ጳጳሳት ሲጽፉ የነበሩ ሲጻፉ የነበሩት ደብዳቤዎች አሉ 18 91 92 93 94 አካባቢ ተጻፉ ደብዳቤዎች አሉ። ስለዚህ ዙፋናቸው ለአራት አመት እዚህ ተተክለው እንደነበረና ቤተ መንግስታቸው እዚህ እንደነበረ ያስረዳል ማለት ስለዚህ በእሳቸው ነው የተተከለው እንዳለ የበዛን ጊዜ የነበረው ጥበብ ነው አሁን ላው ላይ አርፎ ያለው እንጂ ከዛ ወዲህ ምንም የተጨመረበት ነገር የለም። እነዚህ እንዳለ በቃ የገነት ምሳሌ ናቸው። የገነት አሁን ዮሐንስና አዳምን ያሳሳተው ባብ ምሳሌ ነው። የጸበለስ ዛፍ ምሳሌ ነው። የቤተ ክርስቲያኖቹ ስዕሎች የውጫዊ እንደዚህ ከሆነ የውስጣዊ መገመት በጣም አያዳግትምና በምንድን ነው የተሰሩ ቀለማቸው አመጣጣቸው እንዴት ነበር? የተጠቀመው አሁን በፋብሪካ የተሰሩትን የቀለም ውጤቶች አይደለም። ራሱ ቀምሞ ነው ከእጽዋት ከፍሬዎች ሁሉ ራሱ ቀምሞ ራሱ ባመጣው ከለር ነው የሳለው። ስለዚህ ከሌላው ለየት የሚያደርገው አሁን ይሄ ነው። በጣም ደግሞ ከፍ ብሎ ነው የተሰራው መምህር። አዎ ያው ቤተክርስቲያኒቱም ዳገት ላይ ስላለች ስለዚህ ያው ነፋስም እንዲቋቋም ተብሎ ቤተክርስቲያኑ ርቀት አለው ከፍታ አለው። ብዙ ጊዜ ነገስታት በድሮ ጊዜ የሚሰሩት ጣሪያውን ከፍ ያደርጉታል። ለምን አገልግሎቱ ጣን ይታጠናል እንደገና ጧፍ ይነዳል ሻማ ይነዳል በቅርበት ጣሪያውን እንዳያገኘው ለጥንቃቄም ያህለው የሚያደርጉት። እነዚህ እንጨቶቹ ምናምን ከዚህ ቅርብ ካለ ቦታ ነው የመጡት ሲሰራ ቤተክርስቲያኑ? እንግዲህ ሀገር በቀል እንጨቶች ናቸው። አሁንም ዘሮቻቸው አሉ አብዛኛው ከዚህ አካባቢ ነው። በስምን እንደሆኑ ይታወቃሉ? አዎ ዋንዛ ቀረሮ ዝግባ ትልልቅ እንትሮች ጠንካራ ነው። ለዚህም ነው እስካሁን የቆዩት። አሁን እዚህ ጋር ብረት ገብቶለታል አይታችሁ ከሆነ ፍሳሽ እንዳያገኘው ነው እንዳይበላው ነው ፍሳሽ ፍንጥርጣሪ እንት እንዳይ አው የዚህ ከጣራው የሚወርደው ጥብጣቢ እንዳያገኘውና እንዳያበሰብሰው ብረት ገብቶለታል አሁን አይሸረሸረው። አው ከዛ በላይ ያለውን ስለማያገኘው እርጥበት ቅኔ ማህሌቱ መግቢያ ገብተናል። ወደ ሴቶች ማስቀደሻ ቦታ ነው እየገባን ያለ ነው። የቤተ ክርስቲያን አሰራር ራሱን የቻለ የተለያየ አይነት ያሰራር ሂደቶች አሉት። ይሄ ቤተ ክርስቲያን በምን ምሳሌ ነው የተሰራው? ሶስት አይነት ቤተ ክርስቲያን አለ። ክብ ቤተ ክርስቲያን አለ፣ ዋሻ ቤተ ክርስቲያን አለ፣ እንደገና ደግሞ ሰቀላ የሚባል ቤተ ክርስቲያን ወይ አራት ማዕዘን ቤተ ክርስቲያን ይባል አለ። እሱ ነው አሁን የዚህ ቅርጽ አራት ማዕዘን ነው። ግን ወደ የት ነው የሚጠጋው? ወደ ኖህ መርከብ እንትን ነው የሚጠጋ። እሱን ታሪክ ነው ይዞ በአራት ማዕዘን ቅርጽ የተሰራው ማለት ነው። ስለዚህ ክፍልፋዮቹንም አሁን ከውስጥ ስንመለከት ኖህ ሰጦት የነበረውን ክፍልፋይ ይዞ የሚገኘው አሁን የቆምንበት ቦታ ጥንታዊው የቤተ ክርስቲያን መሰረትን የሚያሳይ ነው። ምንጣፉን ስናነሳ አፈሩን ነው የምናገኘው። አሁን የሚቆረቆረው አዎ እሱ አሁን እንትን አለ፣ ይሄ የሰሌን ምንጣፍ አለ፣ የቀርከሃ ምንጣፍ እሱ ነበር ዙሪያውን የነበረው ቤተ ክርስቲያን ውስጥ። አሁን ሌላውን እንዳያችሁት ባዞላ ድንጋይ አንጥፈው፣ ይሄኛው ግን ታሪክ እንዲናገር
ጥንት ቤተክርስቲያን ሲሰራ ምን አይነት ምንጣፍ ነበርው የሚለው እንዲያሳይ አሁን እዚህ ቀዩን بنናነሳው የቀርካህ ምንጣፍታ ያላችሁ ከስር አው ይታይ ከስር ደግሞ አፈር ነው ያለው ሱን አሁን ነው በቃ ሰ ጥንት ነው በቃ የመጀመሪያው አው እንደ ዙሪያው ይሄ ነበር በቃ አፈር ነበር አፈር ስሩም አፈር ነው እሱ ቀርካህ ነው በቃ ስዕሎቹ በጣም ነው የሚያምሩት መንበር አው እንግዲህ እነዚህ ስዕሎች አሁን ያለነው ወራ ጽጌ ነው የሚባለው አሁን ያለንበት ወቅትም የመቤታችን ከልጇ ጋር የተሰደደችበትን ወቅት ምናስብበት ነው አሁን የምናየው ምስል እሱን ነው የሚናገረው ከላይ እስከታች ያለው አሁን ስደቷን ያረፈችበትን ቦታ የደረሰባት መከራ በቃ በአጠቃላይ በስላዊ መግለጫ መጽሐፍ ቅዱስ ላይ ያለውን ይሄንን እናየዋለን ግርግዳው ከምንድነው የተሰራው በአንድ ነው በቤተክርስቲያን አሁን ግርግዳው እንግዲህ በነገስታቱ ጊዜ የሚሰሩት ቤተክርስቲያን አሁን ባለው የቴክኖሎጂ ውጤት ወይንም ደግሞ አሁን ባለው የምርት አይደለም እነሱ አሁን በዚያን ጊዜ የሚሰሩት ድንጋይ ብቻ ነው የሚጠቀሙት ድንጋዩን የሚያያይዙት በኖራና አንድ እጅ አሸዋ አንድ እጅ ሲሚንቶ አብላጫው ግን ኖራ ይሆንና አንዳንድ ቦታ ላይ ደግሞ ስትመለከቱት የሚቦካው በእንቁላል ጭምር ነው ጉድጓድ ተቆፍሮ እዛ ውስጥ ይበስልና በእንቁላል አሁን ይሄ የዛ ታሪክ ነው ያለው እንጂ በብዛት አሁን ይሄ ፋብሪካ ውጤት የሆነው ሲሚንቶ አልተጠቀሙበትም እዚህ ላይ አሁን ስንመለከተው እሱን ይዞ ነው ያለው ለዚህም ነው አሁን ሙቀትም የሚሰማል አንዳንድ ጊዜ ያ ነው የሚስበው ቅዝቃዜ የለውም ብዙ ጊዜ ጥንካሬውም እንጨሱ ነው ማለት ጥንካሬውም እሱ ነው አይሰነጠቅም ምን አይልም በቃ እንጨቶቹም ስትመለከቱ አሁን ሲሚንቶ ላይ እንጨት ብታስቀምጡት ይተረትራል አሁን ግን መስኮቶቹም እንዳለ ወፍራም ሲንት ያላቸው እንጨቶች ናቸው መስኮቱ ቁጭሎበት ያለው እነሱ አሁን ስንጣቀ የላቸው እንግዲህ እዚህ ጋ አንድ የስል ታሪክ ነው ምነግራችሁ እዚህ ጋ ከነገስታቱ ጋር የተያያዘ ታሪክ ወንጌላውያን ቅዱሳን እንደገና ደግሞ ሰማይታት ጻድቃን ምንላቸው የሚሳሉበት ይሄ ኤሪያ ነው ማለት ነው አሁን እዚህ ጋ የቤተክርስቲያኒቱን የነባሩን አገልግሎት የሚያሳይ ስዕል ነው ይሄ ስዕል 600 ያህል አገልጋዮች ነበሩ እንደውም ከዛ በላይ ይባላል አገልጋዮች ብቻ እነዚህ በጋሻ መሬት ነው የሚተዳደሩት መሬት ተሰጥቷቸው እሱን ያያረሱ ሚኖሩ ናቸው እንጂ ደሞስተኞች አይደሉም እሱን ለመግለጽ የድሮን አገልግሎት በሶስት እና በአራት መስመር ቆመው ነው የሚያገለግሉት እሱን ለመግለጽ አሁን እዚህ ጋር ምንድነው ንጉሱ ቁጭ ብለው ነው የሚያስገለግሉት እኚ አሁን ንቡረ እዱ ናቸው ንቡረ እድ የሚባል እንግዲህ ሙዚየም ውስጥ ገብተን እና ያለን የቦታው ስም ትልቅ ስም ነው ንቡረ እድ ማለት ነው ሲሾምም ደግሞ ድሮ ንጉሱ ናቸው የሚሾሙት ከንጉሱ ቀጥሎ ያለ ስልጣን ማለት ነው ስለዚህ ከተማ ያስተዳድራል አሁን ከተማይቱን ሲያስተዳድር የነበረችው ቤተክርስቲያናት የማዘጋጃን ስራ ሰርታ ብዙ ማስረጃዎች አሉ አሁን በፊት ጊዜ ማለት ነው እንደሳለም ከተማ አዎ ስለዚህ ንብራየድ የሚሾመው በኢትዮጵያ ውስጥ ሁለት ቦታ ብቻ ነው አክሱም ጽዮንና አዲስ አለም ማርያም ላይ ነው አዲስ አለም ማርያም አክሱም ጽዮን በንብራየድ ነው የሚተዳደረው ስለዚህ ርሳድ ባራት ወገዳማትም ነው የሚባለው አሁን እቺም ስትጠራ ርሳድ ባራት ወገዳማት ዳግሚት ጽዮን ተብላ ነው እንግዲህ የሚሰራው አገልግሎት ነውና አሁን አገልግሎቱን ለመጥቀስ ምንድነው 600 ያህል አገልጋዮች ነበሩ ለማለት አሁን በላይ አለ በዚህም አለ እነዚህ ሁሉ በወቅቱ የነበሩትን አገልጋዮች ሊቃውንትን ለመግለጽ ይሄን አክል ነበር በዛታቸው ይሄ ብቻ አይደለም እንግዲህ አገልግሎቱ በሚሰጥበት ሰዓት የተለያየ ዘርፍ አገልግሎት የሚሰጡ አሉ መዘምራን ካህናቱ አሉ እነሱም የክብረ ልብሳቸውን ይለብሳሉ እሱ ብቻ አይደለም መርፍ ሁሉ ይተኮሳል አዎ ንክቶ የሚነክስበት እሱን ለመግለጽ ነው አሁን መለከት ይነፋል እንግዲህ ሁሉም ይወጣል የው ክብር ዘበኛው ራሱ መሳሪያውን ታጥቆ ነው የሚወጣው ስለዚህ ትልቅ ክብር ተሰጥቶት የሚደረግ ክብረ በዓል እንደነበረ ቦታው ላይ የነበረ እንዲህ አይነት ስርዓት ነው ለማለት ይሄ ስላዊ መግለጫ ቁጭ ብሏል ለታሪክ ማለት ነው አሁን ወደ ሁለተኛው ክፍል ነው የምንሄደው አሁን ይሄ የሰዓታትና የኪዳን ቦታ ነው ይሄ እነዚህ ደግሞ ያው መጽሐፍ ቅዱስ ላይ ያለውን የሐዋርያትን አሟሟት እንደ መጽሐፍ ቅዱስን ማንበብ የማይችል ሰው
በሰላዊ መገለጫ መጻፍ ቅዱስን እንዲረዳ ታደርጎ ነው የተሳለው። ወደ ላይ ያለው ያው የሰማይታት ነው። ለነዚህ የተጻፈው መጻፍ በቤተ ክርስቲያናችን ገድል ይባላል። ከዛ ተወስዶ ነው አሁን ይሄ ሰላዊ መገለጫው የሚቀመጠው ማለት ነው። ጋሁን ጌታ ሲጠመቃለ መቤታችን ስደቱ አለ ልጇ ስሙን ሲታቀፈው ቤተ መቅደስ ውስጥ አለ ጌታ ሲያዛ ይወር ሲይዙታል ይሁዳ አሳልፎ ሲሰጠው ጸሎት ሐሙስም ይባላል ያለ ይወርድና ቀደም እንዳልኳችሁ ሳሊው እኛ ናቸው እዚ ዳር ላይ አው ሳቸው ናቸው እንግዲህ አለቃ ሉቃስ ይባላሉ ልጃቸው ነው ከኋላ ያለው አለቃ ሉቃስ አለቃ ሉቃስ እንግዲህ ያ ልጃቸው ያዘውን ቦርሳ አይታችሁታል ቀዩ ማለት ነው እሷ ያው ጸዋት ሲቆራርጡ እሱ ውስጥ ነው እንግዲህ ለቀለም የሚሆናቸውን ቅጠላ ቅጠሎች ሲያገኙ ለልጁ ይሰጡታል ልጁ እዛ ውስጥ ይዝላቸዋል እንግዲህ ጫካ ለጫካ ነው ዱር ለዱር ሄደው ነው ቀለሙን የሚሰበስቡት አንዳንድ ጊዜም አውሬ ሲመጣ አንዳንድ ጊዜም ደግሞ አላስፈላጊ ጉልበታም ሲመጣ መመለሻ ደግሞ መሳሪያ ይዘዋል። አዎ እዛ ልጃቸው ያዘው። አዎ እኚህ ናቸው አሁን ሙሉውን ስዕል እንግዲህ ሳሉት ለማስተዋወሻ ተወልደ እንዲማር ተደርጎ እሳቸው ዚቃ ቁጭ ብሏል ስዕላቸው ማለት ነው። በጣም ስዕሎቹ በጣም ነው የሚያምሩት። አዎ ቀለማቶቹ እጅግ በጣም ደስ ይላሉ። ወደዚህ ስናልፍ ዚጋ ያለው የመቤታችን ምስል አለ መሃል ላይ ያለው። አሁን እንግዲህ ከላይ ደግሞ ቤተክርስቲያኒቱ አለች። ስለዚህ እቺ ስዕል ታሪካዊ ስዕላት ለዚህ ነው እዚህ ጋር ለብቻ የተሳለችው ማለት ነው። ታወቱ ወደዚህ ሲመጣ በንጉሱ አማካኝነት ቤተርሳኑ ተቆርቆሮ ታወቱ ወደዚህ ሲመጣ ስዕል አብሮ መጥቷል። የመጣው ስዕል እንግዲህ አባቶች እንደሚናገሩት ታሪክም የተጻፈ ታሪክም እንደሚያስረዳ በቤተክርስቲያናችን የመጀመሪያው የመቤታችን ስዕል ሉቃስ የሳላት ነው። ከአራቱ ወንጌላውያን አንዱ ሉቃስ ነው። እሷን ስዕል ለመግለጽ ነው እሷ ነች አለች እዚህ ለማለት ነው የመጣችዋ ስዕል እሷ ስለሆነች የነኑ ነው የምትመስለው። ስለዚህ ወደለኛ ቦታ ናትም ለማለት እቺ የከታቦታው ጋር የመጣችው ስዕልና ታቦታው ላይ ራሱ የተገለጸችዋ ስዕል እቺ መሆኗን ለመግለጽ ቦታው ላይ ለማስተዋወሻነት ተቀምጧል ማለት ነው። መናን እንዲጸልዩበት ቀጥሎ ያለው ደግሞ ያው የነገስታቱ ማስተዋወሻ ነው። አዎ ለሄ ለምን እንደው እዚህ ተቀመጠ ይሄ ቅርስ የተገኘው በእነሱ አማካኝነት ነው። ነገስታቱ ራሳቸው ኃይማኖተኛ ለእግዚአብሔር ያደሩ ፈሪሃ እግዚአብሔር ያላቸው መሆኑን ለመግለጽ ለማስተዋወሻነት ነው አሁን እዚህ ጋር ስዕላቸው የተቀመጠው። ስዕሎቹን ስንመለከታቸው የኢትዮጵያን ያሳሳል ጥበብ የሆነው የክብ ፊትን ነው የተጠቀሙ። ከለራቸው ምናቸው አጠቃላይ ከመልካቸው እኛን የሚመስል አይነት ያሳሳል ሂደት ነው ያለውና ስላሳሳሉ እስኪ ትንሽ ነገር ንገሩ። እንግዲህ የሳሉት አለቃ ሉቃስ ያላቸው የከላይ የተሰጣቸው ጥበብ ነው እና የቤተክርስቲያንም ባለሙያ ናቸው። አሁን ብዙ ጊዜ የፊት አሳሳል ወይንም ደግሞ የኛን ቅርጽ ይዞ የተሳለበት አብዛኛው እንግዲህ ዘመነ ሰማይታትንም ብንወስድ አብዛኛዎቹ ኢትዮጵያውያንም አሉበት ተጽዕኖ ይፈጥራል። ምክንያቱም የቤተክርስቲያናችን ደግሞ ያው ሰው ነው። ሰው የተገኘው በስላሴ እጅ ነው። የስላሴ አምሳያና አራያ ነው። ስለዚህ ይሄን መቀየር አትችለውም ወይንም ፈረንጅ ነው ብለክ መሳል አትችለውም። የስላሴን ስል በመታስቀምጥበት ልክ ምክንያቱም በአራያውና በአምሳሉ ተፈጠረ ስለሚል የእግዚአብሔርን አምሳል የእግዚአብሔርን መልክ ይዞ ስለሆነ እሱ ነው የምታስቀምጠው። ይሄንን ተከትሎ ነው ሳሊው የሳለውና ሳሊውም ደግሞ አንደኛ ኢትዮጵያዊም ስለሆነ ተጽኖ አርጎበታል። ያንን ታሪክ ሳይለቅ እንዲሳል አድርጎታል። አሁን አብዛኛው ስዕሎችን ስትመለከቱ ያሁን ተለቅሞ በጥንቃቄ በእውቀት የተሰራ ስዕል አሁን የታሪኩን ጠብቆ አንዳንዶቹ አሁን በቤተክርስቲያን አንድ አይና የሚሳለው ስዕል ለክፉ ነው። አንዳንድ ጊዜ ግርግዳ ላይ ስትመለከቱ አንድ አይና ብቻ ሆኖ ከተሳለ እሱ ለክፉ ነው። ለመልካም ነገር በሁለት አይን ነው የሚሳለው። በግማሽ ጎን አይሳለም። ለቤተክርስቲያን ትክክለኛ ሃይማኖታዊ ትምህርት የሚሰጥ ስዕል ከሆነ በግማሽ እንትን አይሳለም። ስለዚህ አሁን ይሄኛውን ስትመለከቱት በፍጹም አታገኙም ክፉ ታሪክ ያለበት ካልሆነ በስተቀር። እና ይሁዳ ምናምን ብቻ ነው በግማሽ ጎን። አዎ እሱ አሁን የሰይጣንን ስዕል ሲሳል ምናምን አንድ አይና እየተደረገ ነው። የሱን ሰራዊት ሲስሉ ምናምን አንድ አይና እያደረጉ ነው የሚስሉት። መላእክትን ቅዱሳንን ለመሳል ስትፈልግ ግን በሁለት አይን ነው።
እንደገና ሐዋርያት ላይ መከራ ያደረሱባቸውን ሰዎች ሲስሉ በአንድ አይና ነው የሚስሉት። አንዱን ገጽ ያጠፉታል። በሯ ስር ላይ መጨረሻ እንትን ላይ ያለችዋ ባቡር ትታያላችሁ። እቺ ባቡር መጀመሪያ እንግዲህ ከአዲስ አበባ ቤተ መንግስት ወደ አዲስ ዓለም ቤተ መንግስት መንገድ ለመዘርጋት ምክንያቱ እሷ ነች። የባቡር መንገድም የተዘረጋው በሱ ምክንያት ነው። የመጀመሪያውን ባቡር ተሽከረከረችው ወይንም ደግሞ የበረረችው ወደ አዲስ ዓለም ነው ከአዲስ አበባ። እና በማን በመጀመሪያው የባቡር ካፒቴን እንግዲህ በዳግማዊ አጼ ምኒልክ በንጉሱ ራሱ ማለት ነው። ስለዚህ ይሄንን ታሪክ ለማስረዳት አሁን ባቡሯ ዋናው በር ላይ የመግቢያው በር ላይ ታሪክን ይዛ እዚህ ቁጭ ብላለች ማለት ነው። ያው እንግዲህ ንጉሱ ለከተማው መቆርቆር ለቤተ ክርስቲያኑ መሰራት ትልቅ አስተዋጽኦ አድርገው ያንን ለመግለጽ እሳቸው ያሽከረከሩት የመጀመሪያው ባቡር ስለሆነች እዚህ ጋር ስለዋ ተቀምጧል ማለት ነው። ከተማው ነው ወይስ ቤተ ክርስቲያኑ ነው የቀደመው? እንግዲህ ጥሩ ጥያቄ ነው። ቤተክርስቲያኑ ከተማይቱ ስትቆረቆር ቤተ ክርስቲያኑ አብራ ተቆርቆራለች። አንድ ላይ ነው። አሁን በአዲስ ዓለም ርዕሰ አድባራት ወገዳማት ዳግሚት ጽዮን ማርያምን ከጀሬ ከተማ ወይ አዲስ ዓለም ከተማን ከርዕሰ አድባራት ወገዳማት ማርያም ቤተክርስቲያን መለየት አይቻልም። ምክንያቱም መጡ ከተማውን ሲመሰረቱ ቤተክርስቲያኑንም አብሮ ነው የመሰረቱ። እንግዲህ አንድ ከተማ ሲመሰረት መዘጋጃ ቤት አለው። ስለዚህ ቤተክርስቲያኑ ናት የመዘጋጃ ቤቱን ስራ ይሰርታ ህዝቡን ስታስተናግድ የነበረችው። ይሄ ቦታ የምንድነው አባ? ይሄ እንግዲህ ቅኔ ማህሌት ይባላል። ያው ርዝመቱንም አይታችሁታል። በጣም ረጅም ነው። ይሄ በመክንያት ነው የተሰራው። ለአገልግሎቱ ምቹ እንዲሆን ተደርጎ ነው። እንግዲህ እንደምታውቁት ቦታው ነባር የአብነት ትምህርት ቤት ያለበት ቦታ ነው። እንዲያውም በቀድሞ ጊዜ 700 800 ተማሪ የነበረበት ቦታ ነው። ቦታው ላይ የሊቃውንት ቦታ ነው። ለተማሪውም ለሊቃውንቱም ለመምህራኑም እንዲመች ለአገልግሎት እንዲመች ተደርጎ የተሰራ ቦታ ነው። በብዛት በሚመጡበት ጊዜ ሁለትና ሶስት ረድፍ ነው የሚሆነው ከበር እስከ በር ያለው ማለት ነው። አሁን የሌሎቹ ትንሽ ጠበብ ይላል። እስከዚህ ድረስ ይመጣል። አገልግሎቱ አሁን ህዳር 21 ቀን ታላቅ ክብረ በዓል አመታዊ ክብረ በዓል ነው። እሱ ላይ ይታያል የነባሩ አገልግሎት ቀደም እንዳሳየዋችሁ በስዕሉ ማለት ነው። ስለዚህ ለዛ አገልግሎት ምቹ እንዲደረግ ተደርጎ ነው አሁን ይሄ የተሰራውና 24 ሰዓት ነው አገልግሎቱ ማለት ትችላላችሁ። አገልግሎት ባለበት ሰዓት ምንም ረፍት የለም። ስለዚህ ያንን እንዲያስተናግድ ተብሎ የተሰራ ቀኔ ማህሌት ይባላል። ያው ያሬዳዊ ወረብ ያሬዳዊ ዝማሬ በመቋሚያ በጸናጽል በከበሮ እንደ ቤተክርስቲያናችን ስርዓት አገልግሎት የሚሰጥበት ዋናው ቦታ ይሄ ነው። ወደዚህ ታሪካዊ ገዳም ስመጣ ሁለተኛ ጊዜ ነው። ከዚህ በፊትም በዚህ ፕሮግራማችን ላይ ይህን ቦታ ማየት ይችላል ነበር እና ታሪኩ ተነግሮ የሚያልቅ አይደለም። የምናያቸው ስዕላቶች ለእኛ በጣም የቀረቡ ናቸው። እኛን የሚመስሉ ናቸው ስዕሎቹ እንዳለ እና መንፈስን የሚያረጋጋ ስሜት አለው። ከግቢው ጀምሮ ያለው ነገር ውስጣችንን በጣም የሚያረጋጋ ካለው ከወካተው ከረብሻው ከምንም የተረጋጋና ጸጥ ያለ ቦታ ነው። ለኔ በጣም ደስ የሚል ስሜት ነው የተሰማኝ። እኔ ለመጀመሪያ ጊዜ ነው እዚህ የመጣሁት። በጣም ደስ የሚል የመንፈስ እርካታ አለው። ራስን የማዳመጫ ቦታ ነው። ሊጎበኝ የሚገባው ታላቅ ስፍራ ነው። ስዕላቶቹ እኔ ብዙ ቦታ ይቻለው፣ እነዚህ ግን ስዕላቶች እጅግ በጣም ውስጤን ማርከውታል። ደስ ይላል። የምር እስከሚመስል ድረስ ፎቶግራፍ እስከሚመስል ድረስ ነው የተሳለው። በጣም እንደው ደስ የሚል እኛ የሩጫ የከተማው ሁሉ ነገር አለ እና እዚህ ስትመጣ ስክን ነው የሚባለው። ስክን እኔ ለእኔ የተሰማኝ አሁን ቀዘቀዝኩኝ። እኔ እንደዚህ አይደለሁም ከተማ እኔ ቀልቃላ አረኝ እና እዚህ መጥቼ ግን በቃ በደንብ ነው ራሴን በደንብ ያዳመጥኩበት ቦታ ነው። እንግዲህ ያው እናንተ ያህል ከተደሰታችሁ ሌላውም መጥቶ እንደዚሁ እንዲደሰት። ቦታው የሚያስደስት ቦታ ነው እንዳላችሁት፣ ልዩ ቦታ ነው። ቦታው የቃል ኪዳን ቦታ ነው።
ብዙ አገልጋዮች ለተና ቀን የሚያገለግሉበት ቦታ ነው። የጸሎት ቦታ ነው። ቅዳሴ ከአመት እስከ አመት ነው የሚቀደሰው። ምክንያት የለም። በየቀኑ ቅዳሴ ነው። ስለዚህ ለምነናም ሰዎቹ አሁን ሲጨንቃቸው ሱባኤ ለመያዝም ከአዲስ አበባ መጣው ብዙዎቹ እዚህ የሚጠቀሙበት ቦታ ነውና ስለዚህ ይሄንን ህዝቡ ማወቅ አለበት። ህዝበ ክርስቲያኑ እዚህ ቦታ ላይ መጥቶ በረከት ማግኘት አለበት። ቦታው ምንም ገቢ የለውም። እንደምታውቁት በመንፈሳዊ አገልግሎት ራስን ተሰጥቶ የሚገለገልበት ቦታ ነው እንጂ ገቢ በጀት ያለው ቦታ አይደለም። እና ታሪኩም አሁን መጣበቅ አለበት። አባቶች ይሄን ታሪክ ሰርተዋል። እኛ ቢያንስ ሌላ ታሪክ መስራት ቢያቅተን ታሪክን መጠበቅ አለብን። ቅርስን መጠበቅ አለብን። ይሄ የሀገር ቅርስ ነው። በኢትዮጵያ የቅርስ መዝገብ ላይ ሳፍሮ በቅርበት የተከታተሉት ያሉት ነው። እንዳውም ቃል ኪዳን አለ ወደፊት ታዩታላችሁ። ነፍስ ያጠፋ እዚች ቦታ መጥቶ ከተጠለለ እንዳይነካ የሚል ቃል ኪዳን አለ። የተጣላ እዚ ቦታ ከመጣ ታርቆ እንዲወጣ የሚል ቃል ኪዳን አለ ቦታው። ስለዚህ ዳርሽ እሳት ማህልሽ ገነት ተብሎ ቃል የተገባላት ቦታ ነው። ለዚህ ነው አሁን ሰውን መትቀየረው ሰው ሲመጣ እዚ ቦታ ላይ የቦታው ራስ የሚማርከው። ናደራ የምለው ይሄን መልእክት የምትከታተሉ ምእመናንም ጉዳዩ የሚመለከታቸው አካላትም ከኛው ከቤተ ክህነቱ ጀምሮ እስከ ላይኛው አላፊዎቻችን ድረስ ለቦታው ትኩረት መሰጠት አለበት። ያብነት ትምርት ነባር ያብነት ትምርት ቤት ያለበት ቦታ ነው። ሊቃውንት የተገኙበት ቦታ ነው። ሚኒስቴር ሳይቀር ተምሮ የወጣበት ቦታ ነው ቦታው። ስለዚህ ይሄ ቦታ አሁን ወደ መረሳት ይያለ ነውና ቦታው ሊታወስ ይገባል። በበጀት ሊደገፍ ይገባል። እናንተም ይሄንን አስባችሁ መጣችሁ ይሄንን ለህዝቡ ለማድረስ እናንተ ያያችሁትን ህዝቡ ማየት አለበት ብላችሁ ለደከማችሁት ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። አሜን። የወጣትነት ዘመናችሁን እግዚአብሔር ይጠብቅላችሁ። አሜን። በካሜራም ያገለገሉ ያሉትን ወንድሞቻችንንም እግዚአብሔር ረጅም እድሜ ተሟላ ጤንነት ሰጥቶ ስኬታማ ህይወት እንዲኖሩ እግዚአብሔር ይፍቀድልን። አሜን። እናመሰግናለን በጣም። Oh, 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 oh